His kingdom power. አሁን ተነሺ። በዚህ ጊዜ ኢያኢሮስ የተባለ የምኩራብ አለቃ መጥቶ በኢየሱስ እግር ላይ ወደቀ። ትንሿ ልጅ ልትሞት ነው፣ እጅህን በርሷ ላይ ብትጭንባት በህይወት እንደምትኖር አውቃለሁ ሲል አለቀሰ። በህዝቡ መካከለ እየተጋፉ ሲሄዱ ከኢያኢሮስ ቤት የተወሰኑ ሰዎችን አገኙ። እነርሱም ልጅ ሞታለች አሉት። ኢየሱስም አትፍራ እመን ልጅህም ትድናለች አለ። ኢየሱስ ልጁን ማዳን እንደሚችል ኢያኢሮስ አምኖ ነበር? አዎ አምኖ ነበር። ወይስ አይደለም አላመነም ነበር? ኢየሱስ ልጁን ማዳን እንደሚችል ኢያኢሮስ አምኖ ነበር? አዎ አምኖ ነበር። ወይስ አይደለም አላመነም ነበር? ወደ ኢያኢሮስ ቤት በደረሱ ጊዜ ሰዎች ለሞተችው ልጅ ሲያለቅሱ አገኙ። ኢየሱስም ለምን ታለቅሳላችሁ? ልጅቷ ተኝታለች እንጂ አልሞተችም አላቸው። ሰዎቹም ሳቁበት። ኢየሱስና ሶስቱ ደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ ከኢያኢሮስና ከሚስቱ ጋር በመሆን ወደ ቤት ገቡ። ልክ ሁሉም ሰው እንዳለው ትንሿ ልጅ በዚያ ተኝታ ነበር። ሰዎቹ በኢየሱስ ላይ የሳቁበት ልጅቷ አልሞተችም ብሎ በመናገሩ ነበር። እውነት ወይስ ሐሰት? ኢየሱስም እጇን ያዘና አንቺ ብላቴና ተነሺ አላት። እርሷም ተነሳች፣ በክፍሉ ዙሪያም ተመላለሰች። ኢያኢሮስና ሚስቱ ተገረሙ። ኢየሱስም ያደረገውን ለማንም እንዳይናገሩ አዘዛቸው። ኢየሱስም አሁን ይቺ ልጅ የሚበላ ነገር የምትፈልግ ይመስለኛል አለ። ኢየሱስ ከሞት ያስነሳው ማንን ነው?
ኢየሱስ ከሞት ያስነሳው ማንን ነው?